ሰላም ሰላም፣ ጤና ይስጥልኝ ውድ ሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ጤና፣ ስራ፣ ሁሉ ሰላም በያላችሁበት እግዚአብሔር ይጠብቃችሁ። ያው እንደምታውቁት ጓደኞቼ ሰሞኑን በጣም እየተጨነቀ ነበረ እና አሁን ላይ ደስ የሚል ዜና ሰምተናል። ምንም ቢሆን ተስፋ የሚሰጥ ነገር ነው። የዚህን ሀልን ብዙ እንትን የሚል ነገር ባይሆንም እግዚአብሔር ይመስገን ትናንትና ልኡካኖቹ መልስ ሰጥተዋል እና ስለ ሳውዲ አረቢያ ታውቃላችሁ፣ በጣም ብዙዎች በጣም እንደ እየተጨን እየተሰቃዩ በእንግልት ላይ ነው ያሉት እና ያው እንደምታውቁት በቅርብ ጊዜ ወደ ሀገራቸው እንዲገቡ ተብለዋል። ይህም ምንም ቢሆን ተስፋ ዘላቂ መብቴም ባይሆንም ተስፋ የሚሰጥ ነገር ነው እና እግዚአብሔር ይመስገን። እንኳን ደስ ያላችሁ ጓደኞቼ፣ በዚህን ሰዓት እና በዚህን ደቂቃ በጣም እየተሰቃያችሁ እና እየተንገላታችሁ ላላችሁ ይሄ ለእናንተ በጣም ትልቅ ነገር ነው እና በጣም ደስ የሚል ነገር ነው። የሚገርማችሁ ነገር እኮ ልኡካኖቹ እንኳን ተገቡ ጀምሮ ኢቭን እንኳን እኮ እውነት ይሆን አይሆን እየተባለ እኔ በበኩል በጣም እጠራጠር ነበር። ምክንያቱም እነሱ ከሄዱ ጀምሮ ምንም የቆመ ነገርም የለም። ስቲል ቤት ሰበራ ሆነ እንግልቱ፣ ድብደባው፣ ምንም ነገር የቀነሰ ነገር የለም ነበረ። ደግሞ ምንም ያየነው ነገር የለም ነበረ፣ ወይ በፎቶ ወይ በቪዲዮ አላየናቸውም። እና ስቲል እኔ እንትን እጠራጠር ነበር፣ ሄደዋል እንዲያልሄዱም እያልኩኝ ማለት ነው። እና ያው ትናንትና መልስ ሰጥተዋል እና ይሄ ተስፋ የሚሰጥ ነገር ነው። በቅርብ ጊዜ ወደ ሀገራቸው እንዲገቡ በፈቃደኝነት ተብሏል። ይህም በጣም ትልቅ ነገር ነው። በዚህን ሰዓት ታውቃላችሁ ሳውዲ አረቢያ ውስጥ ካለምንም ስራቸው ጎጥ ብቻ በመሆናቸው እስከ ከሁለት ዓመት በፊት ድረስ በእስር ቤት እየተንገላቱ ያውም እስር ቤቱ እንኳን እኮ በጣም ከባድ እስር ቤት የሚባል እውነት ሲኦል ሳይሻል አይቀርም ከዛ እስር ቤት። በጣም በጣም ሰው በሰው ላይ ነው የሚደራረበው። ይሄ ሰው ልጅ እንደዚህ እስከሚበቃ በጣም ነው ይሄ በጣም እኮ ነው። እኔ እንጃ በጣም ነው የሚከብደው እዛ እስር ቤት ማለት ነው። የሚገርማችሁ ነገር እኮ ሰውነታቸው ማለት በቃ የሰው ልጅ እንዲህ ይተላል እንዴ ትልቅ እኮ ነው ያለው። እና በጣም ነው የሚያሳዝኑት ካለም ጥፋታቸው ህገ ወጥ ብቻ በመሆናቸው ማለት ነው። ህገ ወጥ ብቻ በመሆናቸው ለነገር እኮ የኛ ኤምባሲዎች ራሱ እኮ ኃላፊነታቸውን አልተወጡም። ይሄ ሁሉ አሁን እንደ ሰው እንደ ሌሎቹ ኤምባሲ እስቲ ቀጠንክረው የሆነ በቃ ምንም ነገር ግድ የለ ምንም ነገር አይ ምን እንደሚሰሩ አላውቅም እኔ ኤምባሲዎቹ። እና በቃ እንትን አይሉም የሆነ ኢቭን እንኳን ስትሄዱ ራሱ እኮ በስርዓት አስተናግዷችሁም። እና በጣም ከባድ ነው። እና እውነት ከሆነ እንግዲህ በቅርብ ጊዜ ወደ ሀገራችሁ ትገባላችሁ ተብላችኋል እና ደስ የሚል ዜና ነው። እና ደግሞ አንዳንድ ልጆች ማለት ነው ሳውዲ አረቢያ ውስጥ የኛው ኢትዮጵያ ነው ይሁን የማይጠበቅ ነገር ከእናንተ ባታደርጉ፣ ለምሳሌ በዚህ ሰዓት በጣም ፍተሻው በጣም እንትን ብሏል እየጠነከረ እንደሆነ እናንተ ታውቃላችሁ። ግን ማለት ነው እናንተ ካላችሁበት ሆናችሁ ቪዲዮ ቅርጣችሁ ከዛም በቲክቶክ ከምትለቁ፣ ይሄ የራሴ አስተያየት ነው። ምክንያቱም ይሄ ማለት እኮ እናንተ ቪዲዮ ለቀርጻችሁ በቲክቶክ ስትለቁ ያ በተዘዋዋሪ ያላችሁበትን አሳወቃችሁ ማለት ነው እርስ ራስ በራሳችሁ። እንደውም ባለፈው ለምሳሌ ያ ልጅ ማለት ነው ተራራ ላይ ሆኖ የሳውዲ አረቢያ ፖሊሶች እስቲ ነው እዚህ ጋር ሆኖና ወንድ ከሆናችሁ እኔን ያዙኝ፣ ከያዛችሁ እናንተ ወንዶች እኔ ሴት ነኝ ብሎ ምናምን እንደዛ ሲፎከር ታውቃላችሁ። በሰከንድ እንኳን ምን ያህል ሰከንድ አልቆየም። ኢቭን እንኳን የለበሰውን ቲሸርት እንኳን አልቀየረም ከአንዳንድ ሲይዙት። ይሄ ማለት ደግሞ ራሱን በራሱን የጠቆመው ያለበትን ቦታ ከእንደዚህ አይነት ነገር ብንቆጠብ፣ የሆነ ያልሆነ ነገር ባንናገር
እነሱ ግን ምንም ቢሆን አገራቸው እኮ ናቸው። የሆነ የምንሳደብ ልጆች ብንቆጠብ እና በጣም እንተ በርግጥ ሆድ ያስበሳል፣ ብዙ ነገር ያናግራል ድርጊታቸው ማለት ነው። በጣም ከባድ ነው። በጣም ከባድ ነው እና በጣም ከባድ ነው። ግን ይሄን ከእንደዚህ አይነት ነገር ብንቆጠብ እኛ ኢትዮጵያኖቹ ብንቆጠር ባንሳደብ፣ የሆነ ጥያቄ ነገር ካለን ደግሞ በጨዋነት መልክ ብናቀርብ፣ ምክንያቱም ምንም ቢሆኑ እኮ ሀገራቸው ነው። ባንሳደብ እና ከእንደዚህ አይነት ነገር ብንቆጠብ ደስ ይለኛል። እና ወንጀ እውነት ከሆነ ይሄ በጣም ደስ የሚል ነገር ነው። ከሁለት ሰዓት አይ ቲንክ አስቲ አሁን በቅርብ ይጀምራል የተባለው እና ይሄ ደስ የሚል ነገር ነው። በእርግጥ እኮ ሳውዲ አረቢያ በኢትዮጵያ ለሆነች በጣም ነው ትልቅ ግፍ ነው የሰራቸው። ስፔሻሊ በዚህ አመት ያው ኮሮና ከመጣ ጀምሮ በረራም ቆሟል እንደምታውቁት፣ እና በጣም ግፍ ነው የሰራቸው። ይሄ ደግሞ ንቀት ነው። ኢቭን እንኳን እኮ ልኡካኖቹ ገቡ ተተባሉ የንቀታቸው ብዛት ምንም ነገር እንኳን የቀነሰ ነገር የለም። አንዲያት ነገር እና ምንም ነገር የቀነሰ የለም። ይሄ ምንድን ነው የሚያሳየው? ንቀት ነው ንቀታቸው። ገቡ እንኳን ተተባሉ እኮ ልኡካኖቹ ገቡ እንኳን ከተባሉ አንዲያት ነገር የቀነሰ ነገር የለም። ድብደባው አልቆመ። የሆነ በቃ አላለል ናክ ነገር የሆነ እና ድብደባው አልቀነሰ፣ ቤት ሰበረው አልቀነሰ እና አንዲያት ነገር የቀነሰ የለም። እና ይሄ ደግሞ ምንድን ነው የሚያሳየው? በቃ ምን ያህል ለኛ ያላቸው ንቀት ምን ያህል በቃ ምን ይሆናል አይደል? በጣም ያላቸው ንቀት ነው የሚያሳየው። እና እንደውም እኮ ብዙዎቹ የሚሉት ለግብጽ ያላትን አጋርነት ነው የምትገልጸው እየተባለ ነው። እኔ ሊሆንም ይችላል። ምክንያቱም ቆይ ግን የምታገኘው ፋይዳ አለ እንዴ? ምንም እኮ የለም። በእንደዚህ አይነት የኢትዮጵያኖችን እያሳደዱ ምንድን ነው የምጠቅማቸው? ለነሱ ምንድን ነው የምጠቅማቸው? ምንም ጥቅም የላቸውም እኮ እንዴ! እንደዚህ እነሱ ምንም ማያውቁትም። እኛ ቆይ ምን ያውቃሉ? እነኛ ልጆች ሰርተው ነው ጭራሹ ነው እኔ ሰርተው ነው እንጂ ምንም ያጠፉት ወንጀል የለም። እንደዚህ እየተሳደዱ እየተገደሉ እንደውም ኢቭን እንኳን እኮ ደግሞ ማለት ነው ይይዙናል እያሉ ደግሞ እየሮጡ እየተሰበሩ ብዙ ቁጭ አሉ። ኢቭን አሁን በቅርቡ ራሱ ጅዳ ላይ እንደዚህ ሲሮጥ ምናምን ተሰብሮ እንደውም የሞተ ራሱ አለ ጅዳ ውስጥ እኮ እንደዚህ ሲሮጥ ማለት ነው። ከሶስት ቀን በኋላ ምናምን ሬሳው ይተገኛል። እና በጣም ከባድ ነው በእውነት በጣም ምክንያቱም ለምንሰራቸው እስር ቤቱ በጣም መጥፎ እስር ቤት ነው። እዛ እስር ቤትን አለማየት ሲሉ ልጆቹ በቃ ነፍሳቸውን አያውቁም። ልክ ፖሊስ ያዩ ማለት ነው። በጣም እስር ቤቱ ከሚባለው በላይ መጥፎ ነው። በጣም መጥፎ መጥፎነትም አይገልጸውም እንዴ! በጣም እኮ ነው በቃ ላል የሰው ልጅ ይተላል እንዴ! በቃ እዚህ ሰውነታቸው እስከሚተላ ድረስ አንድ እስር ቤት በጣም በሰው ላይ መተንፈሻ የለ፣ በዛ ላይ ሙቀቱ በጣም ከባድ። እኔ ምን አይነት እስር ቤት እንደሆነ አላውቅም። ምን እንጃ። እና ይሄ ሁሉ ምንድነው ለኛ ያላቸው ንቀት ነው። አንደኛ ደግሞ የኛ ራሱ መንግስት ያላስከበ ምንም ነገር እኔ እንጃ ምንድን ሊያደርግልን ነገር ምንም ያደርግልን ነገር የለም። ኢቭን ኤምባሲዎቹ እኮ በጣም ኢቭን ስትሄዱ ራሱ ማለት ነው እኔ ባለፈው ጊዜ ሄጄ ነበር ፓስፖርቴን ሪኒው ላደርግ ማለት ነው ሪኒው ላደርግ ሄጄ ነበረ እና በቃ የሆነች ልጅ እዛ ትቆማለች ማለት ብዙ ሰዓት ቆመች መሰለኛ። እንግዲህ አይከፈልበት ግቢ ውስጥ ነው እና ሴኩሪቲው ምን ይላታል? በቃ ቆምን ስቅሏን ያሳያታል። ብታዩ እንግዲህ ምንም ነገር የሚከፈልበት ነገር የለም። ጀስት ቆመች። ምክንያቱም ወይ ያቺ ልጅ ወይ ታክሲ እየጠበቀች ይሆናል ወይ ደግሞ አንድ ነገር በቃ የሆነ ነገር ብቻ ተሸግራ ነው ያደል ያቺ ልጅ እዛ
ግቢ ውስጥ እኮ ነው እና ቆማለች። በቃ ምን ቁም ስቅሏን ነው የሚያሳያት ውጪ። እኔ ሼም ያዘኝ ገባል፣ ሼም ያዘኝ። እኔ በቃ ስቅቅ አልኩኝ። ምክንያቱም እና ከሰውዬ ጋር ነበር የሄድኩት እና በቃ እንደዚህ ወደ እሷ ምናምን ምን ሆኖ ነው ምናምን ሲለኝ አይስ ኦኬ እንደ ኖርማል ነው ምናምን አልኩት። ምክንያቱም ያው መቼም አክቱ ይታያል የጸብ እንደሆነ ያስታውቃሉ፣ አክታቸው ማለት ነው። በቃ ውጪ፣ በቃ ቁም ስቅሏን ነው የሚያሳያት ውጪ ማለት አይከፈልበት የዚህን ያህል ቀውሻ ነው የሚያደርጓችሁ። ክብር የለ። እኛ እኮ እርስ በርሳችን ራሱ አንከባበርም። እና ደግሞ እኛ እርስ በርሳችን ካልተከባበርን እኛ እርስ በርሳችን ስንከባበር እኮ ነው ሌላ ሰው የሚያከብረን። አሁን እኔ በዛን ሰዓት ያ ሰውዬ በጣም ውሻ እያደረጋት በቃ ውሻ ነው ያደረጋት ማለት ነው። ኢቨን እንኳን ብታደራሱ ቢተባበራት ምን ችግር አለው? ቁም ስቅሏን ነው ያሳያት። እና በጣም ከባድ ነበረ። እና እኛ እርስ በርሳችን ራሱ አንከባበርም። የእኛም ባሶቹ ደግሞ ቦታ አይሰጡንም። በቃ ኬርሌስ ነው የሚሆኑት። ቀንዲ ተግተውም ነገር አይሰሩም። ኬርሌስ አይዶ ነው ለምን እንደሆነ አላውቅም። ኬርሌስ ነው የሚሆነው ለዜጎቻቸው። እኔ እንጃ ኃላፊነታቸውን ራሱ በስርዓት የሚወጡ አይመስለኝም። እኔ ለምን እንደተቀመጡ ራሱ አላውቅም። ወይ ደግሞ ኃላፊነታቸው መወጣት ካልቻሉ በቃ የሆነ ኃላፊነቱን የሚወጣ ለዜጎቹ የሚቆረቆር ምክንያቱም ዛሬ በየቦታው ሞተ ነው የሚባለው፣ ታውቃላችሁ። በየቦታው ሬሳ ነው። እኛ ኢትዮጵያን ረብስ ማም የኛማ እኮ ብቻ እግዚአብሔር ብቻ ይሆነን እንጂ እኮ እኔ እንጃ እግዚአብሔር ብቻ ይሆነን እንጂ በቃ ኢቨን እንኳን የሆነ ብትደውሉላቸው ራሱ እኮ ስልክ አይመልሱም። እና እግዚአብሔር ብቻ ይሆነን እንጂ በጣም ከባድ ነው ወገኖቼ። እና ይሄን ቻንስ ተጠቅማችሁ እንደዚህ በእንግልት ላይ ያላችሁ ሳውዲ አረቢያ ያላችሁ ልጆች፣ ወንድሞቼ፣ እህቶቼ ይሄን ቻንስ ተጠቅማችሁ እንዳልፋችሁ ለሀገራችሁ ወደ ሀገራችሁ እንድትሄዱ የራሴ አስተያየት ነው። ምክንያቱም ወይ ለመስራት ራሱ ብትፈልጉ ወይ ደግሞ ተረጋጋ በኋላ መምጣት ይሻላል። እና ይሄን ከእንደዚህ አይነት እንግልት ላይ መውጣት በቃ አሁን ላይ ምንም ነገር ክፍያ የለውም፣ በፈቃደኝነት ብቻ ወደ ሀገራችሁ መግባት ነው እንጂ ከዚህ እንደዚህ አይነት እንግልት፣ ከዚህ እንደዚህ አይነት ድብደባ፣ ህጻናቶች ምን ያውቃሉ? ህጻናቶች አሁን ምን ያውቃሉ? ሰብአዊነት የማይሰማቸው ናቸው በእውነት። ምን ያውቃሉ ህጻናቶች? እንቦቅቅሎች ምን ያውቃሉ? አሁን የሶስት ዓመት ህፃን እስር ቤት ምን ያውቃል? እና በጣም ከባድ ነው። ደግሞ እኮ የዘንድሮ በጣም ለየት ይላል። በእርግጥ ይሄ አዲስ ነገር አይደለም። ሳውዲ አረቢያ ውስጥ እኔ እንጃው ሲነሳባቸው የሆነ ወቅት አላቸው እንዴ ወቅት አላቸው የሆነ በቃ ብድግ የሚሉበት። ሆኖም ግን እኮ የዘንድሮ በጣም ይለያል። በጣም ይለያል እኮ የሰው ልጅ እንደዚህ እስከሚተላ ድረስ ልብስ ቅያሬ የሌላቸው ከሁለት ዓመት በፊት የገቡ ምንም አይነት እንኳን ልብስ ቅያሬ የሌላቸው ካለምንም ጥፋታቸው ካለምንም የምትላቸው እየተሰቃዩ ያሉት ወንድሞቼ እህቶቼ፣ እውነት ጽናቱን ይስጣችሁ እግዚአብሔር አምላክ ለሀገራቸው ያብቃችሁ። እና በርቱ በርቱ፣ ጠንክሮ ወገኖቼ። እና ለሀገራችሁ እግዚአብሔር ያብቃችሁ። ይህን ቻንስ ተጠቅማችሁ ወደ ሀገራችሁ ግቡ። ምንም እንኳን ዘላቂ መብቴ ባይሆንም ወደ ሀገራችሁ ግቡ። በርቱ ወገኖቼ። እና ምንም ቢሆን ይሻላል፣ ከምንም ነገር ይሻላል። እና በቃ ቻው ወገኖች፣ ወንድሞቼ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም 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 ቆዩልኝ። ውድድ ነው የማደርጋችሁ። በያላችሁበት እግዚአብሔር ይጠብቃችሁ፣ ቸር ያሰማችሁ፣ ቸር ያሳያችሁ።
መልካም መልካሙን ያሰማችሁ። ጤና ለሌላችሁ ጤና፣ ፍቅር ለሌላችሁ ፍቅር፣ ደስታ፣ በቃ መልካም መልካም ሁሉ ለእናንተ ይሆንላችሁ።